ጤና ይስጥልን የተከበራችሁ የአዲስ ግኝት አድማጭ ተመልካቾቻችን እንደምንሰንብታችኋል። በዛሬው ወቅታዊ ዝግጅታችን መብታቸውን የሚጠይቁ ግለሰቦች ለተደጋጋሚ ረጅም እስር መዳረጋቸውን ኢሰመኮ ገለጸ። የአቶ ታዬ ደንዳ ምርመራ ተጠናቆ ለጠቅላይ አቃቤ ሕግ መላኩን ፖሊስ ለፍርድ ቤት አስታወቀ። በሊቢያ የስደተኞች የጅምላ መቃብር መገኘቱን የመንግስታቱ ድርጅት አስታወቀ። በምስራቅ ወለጋ በጸጥታ ኃይሎች በርካታ ሰዎች መገደላቸውን ነዋሪዎቹ ተናገሩ። አብራችሁን እስከ ፍጻሜው ከኛ ጋር እንድትቆዩ በአክብሮት ተጋብዛችኋለሁ። እንደተለመደው ደግሞ አዲስ ቅኝት የዩቲዩብ ቻናል ላይ በእያንዳንዱ ቪዲዮ ስር ጆይን የሚለውን በመጫን አባል በመሆን እንዲሁም በሱፐር ቻት እና በሱፐር ስቲከር ድጋፍ እንድታደርጉልን በአክብሮት እንጠይቃችኋለን። መልካም ቀን ይሁንላችሁ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ለአምስት ዓመታት በአማራ፣ ኦሮሚያ፣ ሶማሌ እና የቀድሞ ደቡብ ብሔር ብሔረሰቦችና ህዝቦች ክልሎች ያካሄደውን የዜጎች ነጻነት የተመለከተ ብሔራዊ ምርመራ ይፋ አደረገ። ኮሚሽኑ ሪፖርት ማሰቃየትና ኢሰብአዊ አያያዝ ሲል የጠቀሳቸው ደብዛን አጥፍቶ ማሰርን፣ በግዳጅ መሰወር፣ በእስር ቤቶች ውስጥ ክብርን ያልጠበቁ አካላዊ ፍተሻዎች፣ በቂ ምግብና ውሃ በሌላቸው፣ በተጨናነቁ የንጽህናና የህክምና አገልግሎት በሌላቸው እስር ቤቶች ማሰር አንዱ ግኝት ነው። መብታቸውን የሚጠይቁ ግለሰቦችን ከድርጊቶቻቸው ለማስቆም በተደጋጋሚና ለረጅም ጊዜ አስሮ ማቆየት፣ መደበኛ ባልሆነ ቦታዎች ማሰር፣ የተጠርጣሪ ቤተሰብ አባላትን በምትክ ማሰር፣ በአደራ እስረኝነት ሰበብ ፍርድ ቤት ሳያቀርቡ ለረጅም ጊዜ ማረሚያ ቤት ማቆየት፣ ፍርድ ቤት የሰጠውን የዋስትና መብት በመጣስ ማሰርን፣ እንዲሁም መንግስትን በፍትሐ ብሔር ጉዳዮች የከሰሱ ግለሰቦችን ማሰርን የመሰሉ የዘፈቀደ እስርም በክልሎች ተፈጽመዋል። ሪፖርቱ ሲቀጥልም የህግ አማካሪ ጋር መገናኘትን መከልከል፣ የቤተሰብ ጉብኝት መከልከል፣ ወሲባዊ ትንኮሳና ጥቃት፣ የመተዳደሪያ ገቢ ማጣት፣ ስለ ሰብአዊ መብቶች በቂ ግንዛቤ አለመኖር እና ለጥሰቶቹ መፍትሄ እንዲሁም ማካካሻ ስርዓት አለመኖሩ ዋነኛ ችግሮች መሆናቸውን በብሔራዊ ምርመራው ታውቋል። በምርመራው ሪፖርቱ መሰረት የሰብአዊ መብቶች ጥሰቱ የተፈጸመው በሚሊሻ አባሎች፣ የቀበሌ አስተዳዳሪዎች፣ የመደበኛ ፖሊስ አባላት፣ በቀድሞ የልዩ ኃይል ፖሊስ አባላት፣ የሀገር መከላከያ ሰራዊት አባላት፣ የማረሚያ ቤት ፖሊስ አባላት እና የመንግስት ኃላፊዎች ነው። ኢሰመኮ ከሚያዝያ 2010 እስከ ሚያዝያ 2015 ድረስ ባደረገው ምርመራ የተገኙት አንዳንድ ጥሰቶች ተቋማዊ መሆናቸው የተገለጸ ሲሆን በብዙ ሰዎች ላይ በተደጋጋሚ የመፈጸሙ አዝማሚያ ያሳያሉ ተብሏል። በግኝቶቹ መሰረት የሰብአዊ መብቶች ኮሚሽኑ የፌዴራል እና የክልል መንግስታት የተሟላ የወንጀል ምርመራ እንዲያደርጉና ለተጎጂዎች ካሳ የሚሰጥበት ስርዓት እንዲያዘጋጁ መክሯል። በተጨማሪም የፖሊስ አባላት ምትክ እስርም ሆነ መሰል ህገወጥ እስሮችን ማቆምና በሚፈጽሙ አባላት ላይ እርምጃ መውሰድ አለበት ተብሏል። በአጠቃላይ ለጸጥታ እና የፍትህ አካላት አስፈላጊው የመብቶችና የእስረኛ አያያዝ ግንዛቤ መስጠት፣ በማረሚያ ቤቶች ተከታታይ ክትትል ማድረግ እና የግለሰቦችን መብት ማክበር እንደሚገባ ኮሚሽኑ አጽንኦት ሰጥቷል። የአቶ ታዬ ደንዳ ምርመራ ተጠናቆ ለጠቅላይ አቃቢ ህግ መላኩ ፖሊስ ለፍርድ ቤት አስታወቀ። ከሶስት ወራት በፊት ከሰላም ሚኒስትር ዴኤታነታቸው ከተነሱ በኋላ በቁጥጥር ስር በዋሉት አቶ ታዬ ደንዳ ላይ የጀመረውን ምርመራ አጠናቆ ለፌዴራል ጠቅላይ አቃቢ ህግ መላኩን የፌዴራል ፖሊስ አስታወቀ። ፖሊስ ይህን ያስታወቀው የአቶ ታዬን አካል ነጻ የማውጣት አቤቱታ እየተመለከተ ለሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት በሰጠው ምላሽ ነው። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጉዳዩን መመልከት የጀመረው በአቶ ታዬ ጠበቃ በኩል የቀረበውን አቤቱታ ባለፈው ሰኞ መጋቢት 9 2016 ከተቀበለ በኋላ ነው። በሶስት ገጾች የተዘጋጀው አቤቱታ የፌዴራል ፖሊስ የአቶ ታዬን በነጻነት የመዘዋወር ህገ መንግስታዊ መብት በመጣስ ያለ ፍርድ ቤት ትዕዛዝ ህገ ወጥ በሆነ መንገድ ያሰራቸው መሆኑን የሚያትት ነው። ለፍርድ ቤቱ የቀረበው አቤቱታ የፌዴሪ ህገ መንግስት ማንኛውም ሰው በህግ ከተደነገገው ስርዓት ውጪ ሊያዝ
ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይችል መደንገጉን ይጠቅሳል። በወንጀል ተጠርጥሮ የተያዘም ሰው ቢሆን በሕገ መንግስቱ መሰረት በ48 ሰዓት ውስጥ ፍርድ ቤት ሊቀርብ እንደሚገባ አቤቱታው አስተውሏል። ፖሊስ በ48 ሰዓት ውስጥ ወደ ፍርድ ቤት ካላቀረበ ደግሞ ፍርድ ቤቱ የአካል ነጻነታቸውን እንዲያስከብርላቸው የመጠየቅ ሊጣስ የማይችል መብት እንዳላቸው በሕገ መንግስቱ ላይ መቀመጡን አቤቱታው አመላክቷል። ኢትዮጵያ ባጸደቀችው ዓለም አቀፍ የሲቪል እና የፖለቲካ መብቶች ድንጋጌ ማንኛውም ሰው የነጻነትና የደህንነት መብት እንዳለውና በዘፈቀደ መታሰር እንደሌለበት የሚያወሱ አንቀጾች ተካተው እንደሚገኙ በአቤቱታው ላይ ሰፍሯል። ይኸው ድንጋጌ ማንም ሰው በሕግና በታወቀ የሕግ ስነ ስርዓት ካልሆነ በስተቀር ነጻነቱን ማጣት እንደሌለበት እንዲሁም በወንጀል ተጠርጥሮ በተያዘ ጊዜ ወዲያውኑ ዳኛ ፊት መቅረብ እንዳለበት መደንገጉም በአቤቱታው ላይ ተነስቷል። ከዚህም በተጨማሪ አቶ ታዬ በተያዙበት ወቅት የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያና የፌዴሬሽን ምክር ቤቱ አባል በመሆናቸው በኢፌድሪና በክልሉ ሕገ መንግስቶች መሰረት ያለ ምክር ቤቶች ፈቃድ ሊያዙም ሆነ ሊከሰሱም እንደማይገባ በአቤቱታው ተመላክቷል። ሆኖም የፌዴራል ፖሊስ እነዚህን ሕገ መንግስታዊ እና ዓለም አቀፍ ድንጋጌዎች በግልጽ በመጣስ ከታህሳስ 1 ቀን 2016 ጀምሮ አቶ ታዬን በወንጀል ምርመራ ቢሮ አስሮ እንደሚገኝ አቤቱታው አብራርቷል። የፌዴራል ፖሊስ አቶ ታዬን ያሰረው ያለ አንዳች ፍርድ ቤት ትዕዛዝ ወይም ውሳኔ በሕገ ወጥ መንገድ መሆኑን አክሏል። የቀድሞ ሚኒስትር ደኤታ እስካሁን ፍርድ ቤት አለመቅረባቸውንና ምንም አይነት ክስ እንዳልተመሰረተባቸውም አቤቱታው አጽንኦት ሰጥቷል። ከኢትዮጵያ ኢንሳይደር ተስፋለም ወልደየስ። በሊቢያ የስደተኞች የጅምላ መቃብር መገኘቱን የመንግስታቱ ድርጅት አስታወቀ። ሊቢያ ውስጥ ቢያንስ የ65 ስደተኞችን አስከሬኖች የያዘ የጅምላ መቃብር መገኘቱን ዓለም አቀፉ የፍልሰተኞች ድርጅት IOM አስታወቀ። ስደተኞቹ የሞቱበት ሁኔታና የየት ሀገር ዜጎች ለመሆናቸው እስካሁን የታወቀ ነገር እንደሌለ ድርጅቱ ገልጾ፣ ነገር ግን በሊቢያ በረሃ በኩል ወደ ሜዲትራኒያን ባህር በድብቅ ሲወሰዱ ሳይሞቱ እንደማይቀሩ ይታመናል። የተባበሩት መንግስታት ድርጅት አንድ አካል የሆነው ዓለም አቀፉ የፍልሰተኞች ድርጅት በተገኘው የጅምላ መቃብር በጥልቅ መደንገጡን ገልጿል። የስደተኞቹ የጅምላ መቃብር የተገኘው በደቡብ ምዕራብ የሊቢያ ክፍል ውስጥ ሲሆን ሀገሪቱም የጅምላ መቃብሩን በተመለከተ ምርመራ እያካሄደች መሆኗን IOM ገልጿል። የIOM ቃል አቀባይ እንዳሉት በእያንዳንዱ ስደተኛ ላይ የሚደርስ ደብዛ መጥፋት ወይም ሞት በቤተሰቦች ላይ የሚደርስን ሀዘን ከመወከሉ ባሻገር ስላጋጠማቸው ሰቆቃ ለማወቅ ያለው ጥረትም ሌላው አሳዛኝ ሁኔታ ነው ብለዋል። አክለውም አስፈላጊው እርምጃ ባለመወሰዱ ይህ ክስተት እየጨመረ ያለው የሰዎች ሞትና ስደተኞች ያሉበት የሚረብሽ ሁኔታ ማስረጃ ነው ሲሉ በስደተኞች ላይ እየደረሰ ያለውን ሁኔታ ገልጸዋል። የስደተኞች ድርጅት እንዳለው አሁን የተገኘው የጅምላ መቃብር በሕገ ወጥ መንገድ በድብቅ የሚካሄድን ፍልሰትና ሕጋዊ የስደት መስመሮችን በተመለከተ የተቀናጀ እርምጃ እንደሚያስፈልግ አመላካች ነው ብሏል። ሊቢያ በአደገኛው የሜዲትራኒያን ባህር በኩል በማቋረጥ ወደ አውሮፓ ለመግባት የሚፈልጉ ስደተኞች ከሚጠቀሙባቸው መስመሮች መካከል ዋነኛዋ ናት። መቀመጫውን ስዊትዘርላንድ ጄኔቭ ያደረገው ዓለም አቀፉ የፍልሰተኞች ድርጅት በጅምላ መቃብር የተገኙትን ስደተኞች አስከሬኖች በተገቢው ሁኔታ እንዲለዩ ለማድረግ የሊቢያ ባለስልጣናትና የመንግስታት ድርጅት ተቋማት አስፈላጊውን እንዲያደርጉ ጠይቋል። የአሁኑ ከ60 በላይ ስደተኞች የተቀበሩበት የጅምላ መቃብር የተገኘው ከሊቢያ ባህር ዳርቻ በትንሽ የጀልባ ተነስተው ሜዲትራኒያን ባህርን ሲያቋርጡ በደረሰባቸው አደጋ ቢያንስ 60 ስደተኞች መሞታቸው ከታወቀ በኋላ ነው። ድርጅቱ እንዳለው ያለፈው የአውሮፓውያን ዓመት የፍልሰተኞች ቁጥር መመዝገብ ከጀመረበት ካለፉት 10 ዓመታት ወዲህ የበርካታ ስደተኞች ሕይወት የጠፋበት ነው። በዚህም በመላው ዓለም የስደተኞች መተላለፊያ መስመሮች ላይ ቢያንስ የ8565 ሰዎች ሕይወት መጥፋቱን IOM ገልጿል። በሊቢያ ውስጥ ለችግር ለተጋለጡ ሰዎች ሰብአዊ እርዳታ የሚያቀርበው የመንግስታቱ ድርጅት የስደተኞች ተቋም IOM እንዳለው ይህ አሃዝ ቀደም ካለው ዓመት በ20% ከፍ ያለ ነው ብሏል። በምስራቅ ወለጋ በጸጥታ ኃይሎች በርካታ ሰዎች መገደላቸውን ነዋሪዎቹ ተናገሩ። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዲ አያና ወረዳ አንዶዴ ዴች በተባለ ቀበሌ ባለፈው ሳምንት አርብ መጋቢት 6 2016 ዓ.ም በሃይማኖታዊ በዓል ላይ የነበሩ በርካታ ሰዎች በመንግስት ኃይሎች መገደላቸውን ቢቢሲ ያነጋገራቸው የዓይን እማኞች ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ስለተፈጸመው ግድያ መረጃ እንደደረሰው ገልጾ ለመመርመር ባለሙያዎች
መመደቡን ተናግሯል። የኮሚሽኑ የኦሮሚያ ክልል ቅርንጫፍ ቢሮ ኃላፊ አቶ በዳሳ ለሚሳ ስለጥቃቱና ስለደረሰው ጉዳት ዝርዝር መረጃ እንደሌላቸው ገልጸው አስፈላጊውን መረጃ ለማሰባሰብና ምርመራ ለመጀመር በሂደት ላይ መሆናቸውን ተናግረዋል። የምስራቅ ወለጋ ዞን የጸጥታ ኃላፊ ግን የተባለው አይነት ግድያ በአካባቢው አለመፈጸሙን በመግለጽ ክስተቱን አስተባብለዋል። ለደህንነታቸው ሲሉ ስማቸው እንዳይገለጽ የጠየቁ የአካባቢው ነዋሪዎች የሀገር መከላከያ ሰራዊት አባላት ናቸው የተባሉ የመንግስት ኃይሎች በቀበሌው የመጋቢት አቦ በዓልን በማክበር ላይ በነበሩ 40 ገደማ የሚሆኑ ሰዎችን ያለ ምክንያት ገለዋል ሲሉ ከሰዋል። ግድያው የመጀመሪያው አርብ መጋቢት 6 ከሰዓት በኋላ የበዓል ድግስ ላይ የታደመው ከነበሩ ሰዎች መካከል አንድ የ16 ዓመት ታዳጊ ነው የተባለን ልጅ የጸጥታ ኃይሎች ከቤት አስወጥተው በመግደላቸው እንደሆነ እማኞች ገልጸዋል። የታዳጊውን ግድያ ተከትሎ ለምን ብሎ ከጠየቀው የአካባቢው ማህበረሰብ ጋር አለመግባባትና ግርግር ተፈጥሮ የጸጥታ ኃይሎች ተኩስ መክፈታቸውን ነዋሪዎቹ ተናግረዋል። በክብረ በዓሉ ላይ ታዳሚ የነበሩ አንድ የሃይማኖት አባት የተገደለው ተማሪ ነው። ተፈናቅሎ የተመለሰ ነው። አሁን በእግሩ ነው ከጎጃም የገባው። ምን ተሰምቶበት ነው እንደዚህ አድርጋችሁ የምትገሉት ብሎ ሲጠይቃቸው ነው ተኩስ የከፈቱት ሲሉ ስለ ግድያው አጀማመር ተናግረዋል። ይህኑ ሁኔታ ያረጋገጡ ሌላ የአይን እማኝ በተፈጠረው አለመግባባት ሳቢያ የመንግስት ኃይሎች ተኩስ መጀመራቸውን ገልጸው ሃይማኖታዊ ክብረ በዓል ላይ የነበረው ሰው ህይወቱን ለማዳን በየአቅጣጫው እየሮጠ ነበር ብለዋል። ጥቃቱን ድንገተኛ ነበር ያሉት አንድ ነዋሪ በስፍራውና መሳሪያ አስመዝግበው የያዙ ሰዎች በመደናገር ከመከላከያ ጋር የተኩስ ልውውጥ ማድረጋቸውን ጠቅሰው የመንግስት ኃይል መሆናቸውን ሲረዱ ተኩስ አቁመዋል ሲሉም ተናግረዋል። መሳሪያ የያዙ ሰዎችን ጨምሮ ተኩስ የከፈተው የመከላከያ ሰራዊት መሆኑን ያወቁ የቀበሌዋ ነዋሪዎች ሮጠው ለማምለጥ መሞከራቸውንም ነዋሪው ገልጸዋል። ተኩሱ ከተከፈተበት አካባቢ ሸሽተው ህይወታቸውን እንዳተረፉ የተናገሩ ሌላ ነዋሪ ሁለት ወዳጆቻቸውን ጨምሮ ማምለጥ ያልቻሉ ሰዎች የጥቃቱ ሰለባ መሆናቸውን ገልጸዋል። በሰዓቱ ግርግሩ ሲፈጠር እኔም እግሬ አውጪኝ ብዬ ከፈጣሪ ጋር በመሮጥ መቼም ህይወቴ ተርፏል። መሮጥ ያልቻሉት አቅመ ደካሞች እና ሴቶች ሞተዋል ይባላል ብለዋል። በእንዶዴዴች ቀበሌና በአቅራቢያ ባለች አሊ ጎጥ በተለይም መጋቢት 6 እስከ 7 አርብና ቅዳሜ ደርሷል በተባለው ጥቃት የሟቾች ቁጥር 42 ደርሷል ያሉት የሃይማኖት አባት የሆኑት የቀበሌው ነዋሪ አባረው የገደሉት ሰው አስከሬኑ አሁንም በተለያዩ ስፍራዎች እየተገኘ ነው ብለዋል። ሌላ ነዋሪ በበኩላቸው በየቀኑ በዚህና እዚያ ቦታ አስከሬን ተገኘ ነው የሚሉት። እስከ ማክሰኞ መጋቢት 10 ድረስ እስከ 33 ሰዎች መሞታቸው ተሰምቷል። አሁን ደግሞ ጨምሯል እየተባለ ነው። ነዋሪዎች የጠፉ ሰዎችን አስከሬን ፈልገው እያገኙ ነው ብለዋል። በዚህ ጥቃት በግብርና ስራ ላይ ተሰማርተው የነበሩ ሁለት ታናናሽ ወንድሞቻቸው እንደተገደሉባቸው ለቢቢሲ የተናገሩ የአካባቢው ነዋሪ ጸጉረ ልውጥ ሰው ታይቷል በሚል ጥቆማ ጥቃቱ ስለመድረሱ ተናግረዋል። ባለትዳርና የልጆች አባት እንደሆኑ የተናገሩት ነዋሪው ከዚህ በፊት እንደሚያደርጉት እህታቸው ቤት ሃይማኖታዊውን በዓል ለማክበር ሄደው መገደላቸውን ገልጸዋል። ስለ ግድያቸውም በማግስቱ ቅዳሜ መጋቢት 7 መረዳታቸውን ተናግረው አስከሬን ለማግኘት ያደረጉት ጥረት ግን መከላከያ ሰራዊት ፈቃደኛ ባለመሆኑ አለመሳካቱን ተናግረዋል። የሀገር ሽማግሌና የሃይማኖት አባት መጣ። ቦታው ላይ ከባድ መሳሪያ አጥምደዋል። እኛን አስከሬን አታነሱም፣ እናንተንም እንገድላችኋለን ብለው በማስፈራራት ነው ያባረሩን በማለት ቀብር መፈጸምን እንኳ እንዳልቻሉ ገልጸዋል። እናትና አባታችን ግድያውን ከሰሙ ቀን አንስቶ እስካሁን ራሳቸውን አያውቁም። ቤተሰቡ በጣም ተጎድቷል። አስከሬን ማንሳት እንኳ ባለመቻሉ ነው የተጎዳው። ለወላጆቻችን ስለ አሟሟታቸውና ስለ ሁኔታው እስካሁን አልነገርናቸውም። አስተባብረን እዚያው ግድያው የተፈጸመበት ቦታ ላይ እንደቀበርናቸው ነው የነገርናቸው ብለዋል። ቤተሰባቸው በሽሽት ምክንያት ሀዘን መቀመጥ እንዳልቻለም ተናግረዋል። የጥቃቱ ሰለባዎችን ቁጥር እንዲህ ነው ብለው መናገር እንደማይችሉ የጠቀሱ እኚሁ የሟቾች ቤተሰብ አርብ እንደዚያ ሆነ፣ በማግስቱ ደግሞ መጋቢት 7 በጣም በርካታ ወታደር ገብቶ ነበር በማለት በርካታ ሰዎች ከቤታቸው እየወጡ ተረሽነዋል ሲሉ ጥቃቱን ገልጸዋል። የታጠቀ ኃይል አለ በሚል ቤት ለቤት በተደረገ አሰሳ ግድያና መሳሪያ መንጠቅ እንደተፈጸመም ነዋሪዎቹ ተናግረው የሰላማዊ ሰዎችን ግድያ በተመለከተ መግለጫ ያወጣው እናት ፓርቲ በአባሉ ላይ ባልታወቁ ሰዎች ግድያ የተፈጸመበት መከላከያ ሰራዊት አርሶ አደሮች ላይ የበቀል እርምጃ አድርሷል ሲል ወንጅሏል። ፓርቲው በጥቃቱ 16 ሰዎች ስለመገደላቸው በመግለጫው ላይ ያመለከተ ሲሆን ከመካከላቸውም የ10 ሰዎችን ማንነት በስም ጠቅሶ ዝርዝር አውጥቷል። በመንግስት ኃይሎች ጥቃት የተገደሉ ሰዎች አርሶ አደሮች መሆናቸውን ነዋሪዎች እና ፓርቲው ጠቅሰዋል። ከሟቾቹ ውስጥ 15 የሚሆኑ
قبر انده تفصمي تناغروت يا هيمانوت اباتي هونوت يا كبابي نواري با اراتا بياتا كريستيانات قبر سلام فصامو گلصوال طقات فصاميوچو مكلاكيا سراويت مهوناچون بمن انداوقو ببي بي سي تتيقو نواريوچ با كبابي يسفرا هايل انداله تقمو بلبسوت يدم بلبس تاتقوت مساريانا بتشكركاريوچ ملييتاچون تناغروال طقاتو كتفصبه اند سامنت يمولاو بيهونم با كبابي يالو وطرات اهونم انا مرگبون يتناغروت نواريوچ يا كبابي ماحبرسب اهونم سغات ላይነው ከቤቱ ወጥቶ ጫካ ነው ያለው ብለዋል ዛሬ ይምጡ ነገ ይምጡ አናውቅም ፈጣሪ ነው እንግዲህ የሚያውቀው ጫካውስ ከተቀመጠን ካለፈው ሳምንት ከአርብ ዕለት ጀምሮ ሳምንት ሊሞላን ነው ሲሉ አንድ ነዋሪ ስጋታቸውን ገልጸዋል ተፈጸመ ስለተባለው ግድያ ቢቢሲ ጠየቃቸው የምስራቅ ወለጋዙ የጸጥታ ኃላፊ ኮሎኔል ለሚሳ ደረሳ በአካባቢው ጸጥታ የሚያስከብር የመንግስት ኃይል እንዳለ ተናግረው መከላከያ ሰራዊት ንጹሃን ላይ የሚተኩስ ሰራዊት አይደለም ሲሉ ግድያውን አስተባብለዋል ኃላፊው በመከላከያ ሰራዊት በዚህ ደረጃ የተፈጸመ ጥቃት የለም በማለት የተፈጸመ የተባለውን ግድያ ውሸት ነው በማለት ከመጣጣል ውጪ በአካባቢው ስለተከሰተውና አሁን ስላለው ሁኔታ ዝርዝር መረጃ ከመስጠት ተቆጥበዋል የተከበራችሁ የአዲስ ቀኝት አድማጭ ተመልካቾቻችን ለዛሬ በወቅታዊ ዝግጅት ያሰናዳ ነው ይሄንን ይመስላል አብራችሁን ስለነበራችሁ ከልብ እናመሰግናለን ላይክ እና ሼር ማድረግን አትርሱ እንደተለመደው ደግሞ አዲስ ቀኝት YouTube ቻናል ላይ በእያንዳንዱ ቪዲዮ ስር ጆይን የሚለውን በመጫን አባል በመሆን እንዲሁም በሱፐር ቻት እና በሱፐር ስቲከር ድጋፍ እንድታደርጉልን በአክብሮት እንጠይቃችኋለን መልካም ቀን ይሁንላችሁ